የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ካማራና አፋር ክልል የተፈናቀሉ ነዋሪዎች ጉዳይ ያሳስበኛል ለምሰጠው እርዳታም ዓለም አቀፍ ድጋፍ ያስፈልገኛል ብሏል። የስደተኞች ኮሚሽነሩ ዛሬ ባወጣው የዜና መግለጫም የኤርትራ ስደተኞች ከትግራይ ማይአይንና አዲሃሩሽ መጠለያዎች ወደ ሰሜን ጎንደር አዳባት እንዲዛወሩ መተላለፊያ መንገድ ይከፈትልኝ ብሏል። ዝርዝሩን ግርማ ይከበደ አዘጋጅቶታል። አቤል አበበ ነው የሚያቀርበው። የመንግስታቱ ድርጅት ከፍተኛ ኮሚሽነር UNHCR እንደሚለው በሰሞኑ ግጭት ብቻ ከአማራ ክልል የተፈናቀሉት 100 ሺህ ነዋሪዎች ሲሆኑ ከአፋር ክልል ደግሞ 70 ሺህ ያክል ዜጎች ከቀያቸው ተፈናቅለዋል። እንደ ኮሚሽነሩ ገለጻ ከኢትዮጵያ ወደ ሱዳን ድንበር የሚሻገሩ ስደተኞች ቁጥርም አሻቅቧል። ባለፈው አንድ ወር እድሜ ብቻ ከ1100 በላይ ኤርትራውያንና ኢትዮጵያውያን ስደተኞች ሱዳን መግባታቸውንም አመልክቷል። እናም 96000 ኤርትራውያን ስደተኞችን በትግራይ ክልል ውስጥ የተፈናቀሉ 650000 የክልሉ ነዋሪዎችን እንዲሁም በመስራቅ ሱዳን የሚገኙ 120000 ኢትዮጵያውያን ስደተኞችን ለመርዳት $164.5 ሚሊዮን ዓለም አቀፍ ድጋፍ ያስፈልገኛል ብሏል ኮሚሽነሩ። ከዚህ ውስጥ 101.3 ሚሊዮን ለመሰረታዊ የመጠለያ የቤት ቁሳቁስና ሌሎች ግልጋሎቶች የሚውል ነው። ከዚህ በተጨማሪም 63.2 ሚሊዮን ድርጅቱ በመስራቅ ሱዳንና የናይል ስቴቶች የስደተኛ ቀበላ አቅሙን የሚያጠናክርበት ነው። አቅሙን የሚያጠናክረውም በስደተኞች ጥበቃ፣ በመጠለያ፣ በውሃ አቅርቦት፣ በንጽህና ጥበቃ፣ በጤና አያያዝና እንደ ተጎጂዎች ምክር አገልግሎት ላሉ ልዩ ልዩ ዘርፎች የሚውል ነው ይላል የዜና መግለጫው። ድርጅቱ እንደሚለው ምናልባት ድንገተኛ የስደተኞች ቁጥር ጭማሪ ከታየም በድንበር ላይ በቂ ዝግጅት እያደረገ ነው። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር በዚሁ መግለጫው አያይዞም በትግራይ የሚገኙ 2 የኤርትራውያን መጠለያ ጣቢያዎች ለመድረስና ድጋፍ ለመስጠትም ችያለው ብሏል። የድርጅቱ የዜና መግለጫ እንደሚለው የእርዳታ ሰራተኞቹ ማይአይኒና አዲሃርሹ መጠለያ ጣቢያዎች መግባት የቻሉት በግጭቱ ሳቢያ ለአንድ ወር ያህል ወደ ስፍራው ማምራት ሳይችሉ ከቆዩ በኋላ ነው። አሁን ግን ካለፉት 5 ቀናት ጀምሮ በሁለቱ መጠለያዎች ለሚገኙ 23000 ኤርትራውያን ስደተኞች እርዳታ ማቅረብ ተችሏል። ይሁንና በእርዳታ አቅርቦት ማነስ ባለው የጸጥታ ሁኔታ ስደተኞቹ ዛሬም ከአጣብቂኝ ውስጥ መሆናቸውን የስደተኞች ኮሚሽነሩ ይገልጻል። ኮሚሽነሩ በዜና መግለጫው ስደተኞቹን አሁን ከሚገኙበት እጅግ አስቸጋሪ ሁኔታ አውጥቶ 135 ኪሎ ሜትር ርቀት ወደሚገኘው የሰሜን ጎንደሩ የዳባት ከተማ ወደሚገኘው የስደተኞች መጠለያ እንዲጓጓዙ መተላለፊያ እንዲከፈትለትም ጥሪ አቅርቧል። በዳባት ከተማ የሚገኘው ዓለሞች የተባለው የስደተኞች መጠለያ አስፈላጊዎቹ ቁሳቁሶች ተሟልተውለት ለመጀመሪያዎቹ 126 ስደተኞች አስፈላጊውን ድጋፍ መስጠት መቻሉን በማንሳት ነው ተጨማሪ ስደተኞችን ለማጓጓዝ የመተላለፊያ መንገድ ይከፈት ያለው ኮሚሽነሩ። የዳባቱ የዓለሞች መጠለያ የተገነባው በኢትዮጵያ መንግስት ተሳትፎ መሆኑንም ኮሚሽኑ ገልጿል። ድርጅቱ በዜና መግለጫው ማጠቃለያ ላይ ተፋላሚ ኃይሎች ዓለም አቀፍ ሕግ በሚደነግገው መሰረት ለሰላማዊ ዜጎች በቂ ጥንቃቄና ጥበቃ እንዲያደርጉም ጥሪ አስተላልፏል።